ልጆች ውስጥ እንዴት ናቸው ሰላ ገረማቸው ዛሬ ብቺ የሚባል አንዱ ሺ አንድ ታሪክ ይነግራቸዋል እሺ ልጆች እንደምናችሁ ብቱ እንደነገራችሁ ስሜ ስሜ ቡቺ ነው የአባቴ ስም ደግሞ ቲቲ ይባላል ስለዚህ ቡቺ ቲቲ ይባላል ነው ዛሬ ደረት ደረት እሺ ልጆች የምነግራችሁ ተረት ስለ አንድ ስለ ጦጣዋና ስለ እርግቦች ነው እና እዛ ላይ አንዲት እርግብ ሁለት ልጆች ነበሯት እነሱንን እነሱንም ታሳድግ ነበረ ጎረቤቷም አንዲት ጦጥ የተነበረች እና ከነታ ታንድ እርግብ ለምግብ ከዛፍ ላይ ወርዳ ለምግብ የሄደችበት ቦታ አንድ ነብር ያድናትና ይበላታል ከዛ ልጆቿ ብቻቸውን ዛፍ ላይ ይቀራሉ ራሳቸውን መመገብ አይችሉም ነበረ ከጎጃቸውም ከቤታቸው መውጣት አይችሉም ነበረ እና ጎረቤታቸው የነበረችው ቶቲት ይህን ሁኔታ ታይ እና ይህን ሁኔታ ቶቲት ትልና ወደ ቤት ጠጋ ትልና ወደ ቤታቸው እናታቸው የት ሁን ይሁን እንደዚህ የተቸገሩት ነው እነ ልጆች ራባቸው ቀኑ ሙሉ የት ነው እንደዚህ ጥላቸው ብላ መጠበቅ ጀመረች ፓስተ መጨረሻ ማሸ እናትየው ግን አልመጣችም ቶቲትን በጣም ተጨነቀች ከዛ በኋላ እንዳደረች አወቀች ወቀች ጠበቀቻቸው በመቀጠልም ጠዋት ሲነጋ ወርዳ ታቻሉትን ከዛ ምግብ ይበላ በቦታ ድግሊሎች ርጉቦችን ልጆች እናት የቲዳ ነው አይታቸው አጠሩ ሲሉ ስትላቸው አዎ አይተናት ነበረ ትላንት እዚህ ጋር አንድ ነብር አድኖ በልቷታል? እና በቃ ተበልታ ነው ያጣሻት እንጂ ሌላ ቦታ ላይ አይደለም ብለው ነገሯት። ከዛ ጦቲትም ቶሎ ተጨንቃ ወደ ልጆቹ ተመድሳ የምታደርገው ነገር ግራ ገባት አዛ ወዲያው ማሰብ ጀመረች ምን ይሁን የሚበሉት እያለች የተለያየ ነገር እያመጣች ማቅመ ለማቅመስ ሞከረች እዛ በስተመጨረሻ ስንዴ ምናምን አንዳንድ ነገር እንደሚበሉ አየች እስከ መጨረሻ ልጆች እቺ ቶቲት ስንዴ ምናምን እንደሚበሉ ልክ እንዳወቀች እንደሆነ ከዛው ቀን ጀምሮ እያመጣሽ መመገብ ጀመረች እርግቦቹንም በደም ማግባባት ጀመረች እርግቦቹም እያደጉ መምጣት ጀመሩ ከዛም በኋላም መብረርም እንደዚህ መብረር ምናምን እየወጡ መለማመድ ጀመሩ ጦጣዋንም በጣም ተጓባት እንደናታቸው ያዋት ጀመረ ቶቲትም በደም ከውዙ ነገር ማወና ጠብቀው ከእንስሳት ካውሪ ማሳደግቻቸው በደንብ እያደጉ መጡ አሁን ሁሉንም ነገር እንደ እርግብ ብዙ ነገር ማድረግ ጀመሩ ቶቲትም የራሱ የእነዚህን እርግቦች ካሳደገች በኋላ የራሷን ልጅ ወለደች እነሱንም ማሳደግ ጀመረች የራሷን ልጅንም ማሳደግ ከጎን ለጎን ጀመረች እና እርግቦቹን በጣም ይተባበሯት ጀመረ በተወሰነ ቀናት በኋላ አንድ ቀን እርግቦቹ ሌላ ጊዜ እርግቦቹን ጦጣ ተራ በተራ ይጠባበቁ ነበር ነብር ምንም ቢመጣ እየተጠባበቁ አንዱ ለአንዱ ነብር መጣ ምን መጣ ጅ መጣ እየተባበሉ ይነጋገሩ ነበረ በዚህ ምክንያት ከዚህ እንስሳት ያመልጡ ነበረ ነገር ግን ሩቅ አገር ሀገር ነበረባቸው ይለበራባቸው ወጭም በጣም አደጉላት እና ትልልቅ ሆኑ አሁን ጦጥ እነሱ ከነሱ ጋር በጣም ተግባብታ መኖር ጀመረች ነብር ነብር ወዘተ አንዳንድ አነር የተለያዩ እንስሶች ሲመጡ ተራ በተራ አንድ እርገቦቹ ጦጣን ይጠብቋት ነበር እንግልፍ ሲስዳት አንድ አይደም ወርገዎች ሲተኙ ጦጣው ነበር እና በዚህ ምክንያት በጣም በጣም ሰላማዊ ኑሮ መኖር ጀምረው ነበረ ከዛ ጦጢት ደግሞ ተራዋን ልጅ ወለደች እና ልጇንም እነዚህ እርገቦች ያጫውቱት ነበረ ነገር ግን ከተወሰነ ቀን በኋላ እርግቦቹ ሩቅ ሀገር መሄድ ነበረባቸውና ጦጣዋን ቻው ብለው ሩቅ ሀገር ሄዱ እና የሆነ ቀን ጦጢት እርግቦቹ ብክሄዱ በኋላ ከትንሿን ልጇን ስትጠብቅ ስትንከባከብ ስታጫውታት በጣም እንዲያከማት ና ማታውን በጣም እንቅልፍ ያስቸግራት ጀመረ ከዛ ዛፍ ላይ ወጥታ ጥግ ይዘው ወደ አመሻሽ ላይ ወደ ጦጢት እንቅልፍ ያስቸገራት ማንቀላፋት ጀመረች ከዛ በኋላ ድንገት ሳይታሰብ ቀስ ብሎ አንድ ነብር ዛፍ ላይ ወጥቶ ነበረ ማንም ስላላየው እርጎቹም ስላልነበሩ ፎቶው አመንቀፍ ስለሰለ ጣላት እና ትንሹም ልጅ ጫወታ ላይ ከራሷ ጋር ተጫወት ከጭራዋ ጋር ምናምን ስለነበረ ነብሩ ሳይው ተጠግቶ ነበረና እና ነብሩ ጊዜ ሳያጠፋ ዘሎ እና ትዩ አረገና ትዩ ንቀረገና ዛ እና ጦቲትን ንቀርጓት ከዛ በኋላ መጎተት ጀመረ እና ቲትም መጮ ጀመረች በአጠገቧ ምንም ጦጣ እርግብ አልነበረም ግን ከሩቅ ዛፍ ላይ ሌሎች ጦጣዎች ነበሩ መንጫጫት መጮ ጀመሩ ከዛ ነብሩ ስለደነገጠ ቶሎ ብሎ እናትየውን እየጎተተ ከቦታው ይዞ ጠፋ ከዛ ትንሿ ልጅ ቅርንጫፍ ላይ ቀርታ ወይኔ ብላ ማልቀስ ጀመረች ምንም አልነበረም ከአጠገቧ ሚረዳትም ምንም አልነበረም እርግቦቹ መጋጣሚ አልነበሩም እዛ ሀገር እና ለሊቱን ሙሉ ለሊቱን ሙሉ ዛፍ ላይ ብቻዋን በብድዛው አደረች ለብቻዋ በሚቀጥለው ቀን ጠዋትን እርግቦች በራው ከሄዱበት ሀገር ተመልሶ መጥተው ታሪኩን ያዩትን ነገር ለጦጢት ለመንገድ ጉሎ መጥተው እዛም የሀቁት ዛፍ ላይ ሲያርፉ ጦጢት አልነበረችም ትንሿን ጦጣ ግን አገኘ እንዲህ እናት ይሽስ የሰደገችን ጥሎት ቴ ልጅ የቲዳ ነው የቲዳ ነው የቲዳ ነው ጥላ ሄዳ ነው ምግብ ፍለጋ ነው አንቺ ሳት ሴት ሄደች እንዴ እንዴት እንደዚህ አረገ ሰሞኑን እኮ እንደዚህ አታረገው እና ምን ሆና ነው ምናምን ስትደስ እያለቀሰች አየዋት ምን ሆነች ነው ምታለ ምን ነው ምታለ ነው ምን የተፈጠረ ነገር አለ እንዲ ነብሩን ማየን ይዟት ሄደ ነብሩ ማታ ሲመጡ ይዟት ሄደ ብላ እያለቀሰች ነገሮቻቸው ደረገጡ ትንሿ ጦት ይተሳስተ አይሁን ብለው ለማጣራት ወደ ራቅ ወደ አሉ ዛፎች ተሄዱ ሌሎች ጦጣዎችን ጠየቁ እውነቷን እውነቷን ትላንትኛ በጣም ጮሆን ነበር ለማስጠል ሞክርን ነበር ግን አልቻንም እና ይዟት ሄዱ ነው ነብሩ ይዟት ሄድ አይተናል ስለዚህ እውነቷን ነው ብለው ነገሯቸው እርግቦቹም ስላረጋገጡ አለቀሱ በጣም ወይኔ ወይኔ እናታችን ወይኔ ብሎ በጣም አለቀሱ እስከረጅም ረጅም ሰዓት አለቀሱ በኋላ ንም ጦጣ ሄደው በቃ ጽናኗ ትሷንም ይጠላቸው አታቲዱ ተብሎ ተነገራቸው እነሱ ሲረጋጉ ዋቅብ ጀመሩ ምግብ አልበላችም ነበር ከሌሎችን ጦጣዎች ምግብ ተበድረው አምጥተው አበሏት ወይኔ ልጆች ግን ያናዳላል ታሪኩ እናትየው እየው ያናዳልነት እና በኋላም ጦጣዎቹ ብዙ ዛፍ ላይ እየወሰዱችን እርግቦቹ ብዙ ዛፍ ላይችን ጦጣ እየወሰዷት ማለማመድ ጀመሩ ብዙ አውሬዎች እንደሌሉች ብዙ በኋላ ብዙ ዛፎችን እያጣሩ ነብር እንደሌለ አነር እንደሌለ የተለያዩ አውሬዎች እንደሌሉ እያጣሩ ከአንድ ዛፍ ወደ ዛፍ እየወሰዱ ብዙ አስለጠናዋት ብዙ ምግብ ቦታዎችንም እያሳየዋት እንዴት ምግብ እንደምትበላ እያሳየዋት እንደምንም እያሉ ብዙ ነገር እያረጉላት የተንከባከቧት ማታ ብርድ እንዳይበርዳት አንዱ ከግራ አንዱ ከቅኝ እያቀፏት ለሁለት ብዙ ቦታ ውሃ ቦታ እየወሰዷት እየጠጠዋት አብረው እየጠጡ በጣም ደስ የሚል ህይወት እየኖሩ ብዙ ቀን ቆዩ ቦጣዋንም አደገች እያደገች መጣች በዚህ አይነት በጣም እርገቦቹን አጠጣዋ በጣም አሁን ጦጣዋ ማድጋለች እየተባበሩ በጣም ብዙ የሚያስቸግሯቸው አብሬዎች ሲመጡ አብሬዎቹን ከላይ ነብርም ሆነ ምን እርገቦቹ ከላይ ድንጋይ ይዞ እየወጡ ከሰማይ ድንጋይ ድንጋይ ከና እየጣሉባቸው አውሪዎቹን እየመቱ ነበር ምንም ምን እያማረሩ ማባረር ጀመሩ ጦጣም ከዛፍ ድንጋይ እየወረወረች ብዙ ዘዴዎች ይጥቀሙ ጠላቶቻቸውን ከአካባቢው ማራቅ ጀመሩ እና ማታም ቢሆን ማታም መፍራት ጀመሩ እዚህ መምጣት እና ጦጣዎቹ እንደው በጣም ታዋቂ ከመሆናቸው የተነሳ ጦጢት ማለት ነው እቺ ጦጢትና እነዚህ ሁለት ታዋቂ ከመሆናቸው የተነሳ ሌሎች እንደውም እናቶቻቸው የሞቱባቸው ሌሎች እርግቦች ጦጣዎች ሲገኙ ወደ እነሱ እያመጡ እዚህ እንደውም እንዲረዷቸው ማድረግ እነሱን በየቦታው የሄዱ ወላጆቻቸው የሞቱ እርግቦችን ና ጦጣዎችን መርዳት ማሳደግ ጀመሩ በጣም ታዋቂ መሆኑ ብዙ ጦጣዎችን ብዙ እርግቦች ማደነቋቸው በጣም ዝነኛ ዝነኛ በጣም በጦጣዎችና ገርግቦች አገር በዛ ባለው በጣም ዝነኛ ሆነው መኖር ጀመሩ ናቸዋሉ አመሰግናለሁ ልጆች ሌላ ጊዜም እንደዚሁ እንደቡቱ ሌላ ተረት ይችላችሁ መጣ